በአንድ ወቅት ተሰርተው ዓለምን ያስደመሙት በድንገት ግን ከመድረገጽ የጠፉት የመኪና ቴክኖሎጂዎች በርግጠኝነት ከዚህ በታች ያሉትን የመኪና ቴክኖሎጂዎች ስትሰሙ ታዲያ ለምን አልቀጠሉም ብላችሁ እንደምትገረሙ አልጠራጠርም። የመጀመሪያው መኪና በ1886 በካርል ቤንዝ በሀገረ ጀርመን ከተሰራበት ጊዜ አንስቶ አሁን ድረስ መኪኖች እጅጉን እየዘመኑና ሙሉ በሙሉ እየተቀየሩ መጥተዋል። ሁልጊዜ መኪኖች ላይ የሚታየውን ችግር ለመፍታት በማሰብ በየዘመናቱ ህዝቡን ጉድ ያስባሉ መኪኖች ላይ የሚገጠሙ ቴክኖሎጂዎች ተሰርተው አልፈዋል። ታዲያ አንዳንዶቹ ቴክኖሎጂዎች ለምን ጠፉ የሚያስብሉ በዚያ ዘመን መኪና ደርሶበት የነበረውን ጥበብ የሚያስደንቁ ናቸው። እኔም በዛሬው ቪዲዮ በአንድ ወቅት ተሰርተው የጠፉትን ድንቅና አስገራሚ የመኪና ቴክኖሎጂዎች ላስቃኛችሁ። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ ሰብስክራይብ በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮውን ቀለል አድርጋችሁ ላይክ በማድረግ ጀምሩት። ስድስተኛ፣ ሰልፍ ፓርኪንግ ካር። በቀላሉ ፓርክ የሚደረጉት ባለ አምስት ጎማዎቹ መኪኖች ራሳቸውን ፓርክ የሚያደርጉ መኪኖች አሁን አሁን እየተለመዱ መጥተዋል። ቢሆንም አሁን ድረስ ፓርክ ማድረግ ለአብዛኛው አሽከርካሪ መከራ የሆነ ነው። በተለይም ጠባብ ቦታዎች ላይ ፓርክ ማድረግ ካልሆነም መኪናውን ፓርክ ከተደረገበት ቦታ ላይ ይዞ መውጣት ፈተናው ብዙ ነው። ታዲያ ይህ ፈተና በ1930 በሀገር አሜሪካ ተፈቶ እንደነበር ስንቶቻችሁ ታውቃላችሁ? ይኸውም ብሮክ ዋርከር የተባለ አሜሪካ የፈጠራ ሰው መኪኖች ላይ የሚገጠም አምስተኛ ጎማ በመስራቱ ነው። ይህ ጎማ ዋና ዓላማው መኪኖችን በጠባብ ቦታ ላይ ፓርክ ማድረግ ካልሆነም ፓርክ የተደረገውን መኪና በቀላሉ ፓርክ ከተደረገበት ቦታ ላይ ለማውጣት የሚጠቅም ነው። እንደምትመለከቱት አምስተኛው ጎማ የሚዘረጋ ሲሆን መኪናው ወደፊትና ወደ ኋላ መንቀሳቀስ ሳይጠበቅበት ወደ ጎን ፓርክ ከተደረገበት ቦታ መውጣት እንዲችል ያደርገዋል። በዚህ ፈጠራ ምክንያትም በ1930ዎቹ በሀገር አሜሪካ መኪኖችን በጠባብ ቦታ ላይ ፓርክ ማድረግ እጅጉን ቀላል ነበር። ታዲያ በመሃል ይህ ፈጠራ ሙሉ በሙሉ ሊጠፋ ችሏል። ለምን ጠፋ ለሚለው ምንም አይነት ምላሽ የለም። ይህ ቴክኖሎጂ ተሻሽሎ በዚህ ሰዓት ቢኖር ኖሮ የብዙ ሹፌሮችን ችግር ይፈታ ነበር። አምስተኛ፣ ባሎን ታየር። በላያችሁ ላይ መኪና ቢሄድ ምንም ጉዳት እንዳይደርስባችሁ የሚያደርጋችሁን የጥንት ጎማ ላስቃኛችሁ። ፊኛው እየተባለ ይጠራል። የተሰራው በ1950 በሀገር አሜሪካ ዊሊያም አልቤ በተባለ ግለሰብ ነው። ዊሊያም አስተማሪ የነበረ ሲሆን በአንድ ለየት ባለ ሐሳብ ሊመጣ ችሏል። ያውም በተለምዶ የሚታወቁትን ጎማዎች በንፋስ ከረጢቶች መቀየር ነበር። ታዲያ አስቦም አልቀረም ነበር፣ የምትመለከቱትን እጅጉን እየረቀቀውን የከረጢት ጎማ ሊሰራ ችሏል። ለመጀመሪያ ጊዜ ይህ ጎማ የተገጠመለት መኪና ዶጅ ወታደራዊ መኪና ሲሆን 4 ቶን ያክል ክብደት፣ 135 የፈረስ ጉልበትና V8 ሞተር የተገጠመለት ነው። ታዲያ ይህ ጎማ የተገጠመለት መኪና ዳገቶችን ያለምንም ችግር ይወጣል። መኪኖች አይንቀሳቀሱበትም የሚባል በትልልቅ ድንጋዮች የተሞላ መንገድንም ያለ እንከን ይጓዘዋል። እሱ ብቻ ሳይሆን ይህ ጎማ የተገጠመለት መኪና በሰዎች ላይ ወይንም በሌሎች እንስሳቶች ላይ ቢያልፍም ምንም አይነት ጉዳት አያደርስባቸውም። ይህንን ለመጀመሪያ ጊዜ ያረጋገጠውም ጎማውን የፈጠረው ዊሊያም አልቤ መኪናው በሱ ላይ እንዲነዳ በማድረግ ነው። ታዲያ ይህንን ፈጠራ ያየው የአሜሪካ መከላከያ ጦር ዊሊያም አብሯቸው እንዲሰራ ያግባቡታል። መከላከያው ዊሊያም አልቤን አግዞት አልቤ ሮሊጎን ካምፓኒ እንዲከፈት አድርጓል። ከዛ በኋላም ይህ ጎማ ጂፕና ዶጅ መኪኖች ላይ እየተገጠመ ለአሜሪካ ጦር ይቀርብ ነበር። መኪናውም በወቅቱ እጅጉን ውጤታማ ነበር። በተለይም ለተራራ ውጊያዎች የተመቸ እንደነበር ይነገርለታል። ታዲያ ዊሊያም አልቤ በዚህ ስራ ውስጥ ብዙም አልቆየም። የገንዘብ ስርዓቱን ማስተካከል ባለመቻሉ ከስሮ ከስራው ሊወጣ ችሏል። ድርጅቱንም ጆን ሆላንድ ለተባለ ግለሰብ ሸጦታል። ጆን ከገዛው በኋላም ድርጅቱን ሙሉ በሙሉ ዘግቶታል። ከዛ በኋላም ትልቅ ቦታ ይደርሳል የተባለው የጎማ ቴክኖሎጂ ሙሉ በሙሉ ሊጠፋ ችሏል። ብዙዎች አሁንም ይህ ጎማ ተሻሽሎ ወደ ገበያ ቢመለስ ምኞታቸው ነው። እናንተስ ስለዚህ ጎማ ምን ትላላችሁ? አራተኛ፣ ካር ካቸር። በ1930ዎቹ ባልተለመደ መልኩ የመኪና አደጋ በተደጋጋሚ የሚሰማበት ነበር። ታዲያ በወቅቱ መኪኖች ያንን ያክል ፈጣን ባይሆኑም በተደጋጋሚ ሰዎችን እየገጩ ችግር የፈጠሩበት ጊዜ ነው። በተለይም ሀገር አሜሪካ በዚህ ችግር ትፈተን ነበር።
تاديا بهاجر أمريكا نيويورك كتما أست عند يهنن تشغريك أرفال يتبالة تكنولوجي مكينوش لاي اندي قدام تسرى يهوم كار كاچر يتبالو يتكنولوجي نو بوقتو سووش تمسطو غازيت أيميان بوبا جيزي سلنبر منگر سي چاگرو مكينوش ناستولوم تاديا بدنگت مكينوشو سووشون بيمتواتشو يماشن يزرق قل سراوم يمكينو برد سووشون اندايمتاتشو مادرقنو باتج أماريم مكينو بسووشو لينداهير باتشو عدر قل يماشن براسو جيزي يمي زرق قاسلال هون شوفيرو سووشو سيگو بات باتولو مزرقاتي نور باتال بوقتم اندات اللك چگر فاچي تكنولوجي يكوتر ينبرا يبزوشنم حيوات يادانا تكنولوجي نو ኤርባክ ከመምጣቱ በፊትም በዚህ መልኩ የመኪና ላይ ደህንነት ይገጠም ነበር። ሶስተኛ ስክሪውል በሀገረ ሩሲያ ተሰርቶ የነበረ ከመናውቃቸው መኪኖች ሁሉ የተለየ ጎማን ወይንም መንቀሳቀሻን የሚጠቀም መኪና ነው። ይህ መኪና የተሰራው በኒዝኒ ድርጅት ሲሆን የተሰራበት ዋና ዓላማም በበረዶና በውሃ ውስጥ ለመንቀሳቀስ በማሰብ ነው። ቢሆንም መኪናው በደረቅ መሬት ላይም የመጓዝ ብቃት ነበረው። ኒዝኒ ይህንን መኪና ያመረተው በ1968 ዓመተ ምህረት ሲሆን በወቅቱም መኪኖች ላይ የታየ ትልቅ የቴክኖሎጂ ለውጥ ነበር። ይህ መኪና የሚንቀሳቀስበት ጎማ የሚሰራበት መንገድ እጅጉን የተለየና አስገራሚ ሆነ ነው። መንቀሳቀሻው በበረዶ ላይ እንደ ልብ የሚንቀሳቀስ ሲሆን በውሃ ውስጥም ያለ ችግር የመጓዝ አቅም አለው። ሩሲያ ይህንን መኪና ለወታደራዊ ተግባር ስትጠቀምበት ቆይታለች። ወታደራዊ ቃዎችን በተለምዶ በመናውቃቸው መኪኖች ለማንቀሳቀስ በማይመቹ ቦታዎች ሁሉ ይህ መኪና እየገባ ግዳጁን ይወጣ ነበር። ቢሆንም አሁን ላይ ይህ ቴክኖሎጂ ከስራ ሊወጣ ይችላል። ታዲያ ብዙዎች መኪናው የተገጠመለት ጎማን አሰራር ሲያዩ እጅጉን ይደነቃሉ። እናንተስ ስለዚህ ጎማ ምን ትላላችሁ? ሁለተኛ MDK3 excavator ሩሲያ ሰራሽ አስገራሚ ተሽከርካሪ ነው። በሶቪየት ጊዜ ለቀዝቃዛው ያለም ጦርነት ተብሎ የተመረተ ሲሆን 4 ቶን ክብደት፣ 7 ሜትር ርዝመት፣ 3 ሜትር ስፋትና 3 ሜትር ቁመት አለው። በሰዓትም እስከ 65 ኪሎ ሜትር ድረስ ይጓዛል። ይህ መቆፈሪያ ታንክ በ1980ዎቹ በስፋት ጥቅም ላይ ውሏል። በ1980ዎቹ ሀገራት በብዛት የታንክ ውጊያን የሚያደርጉበት ጊዜ ነበር። ጠንካራ ታንኮች ያሉት ሀገርም ጦርነቱን በበላይነት ይመራል። ታዲያ በወቅቱ በታንክ ጦርነት የተቸገሩት የሩሲያ ተመራማሪዎች ይህንን MDK3 የተባለን የታንክ ጉዞ የሚገታ ታንክ ኤክስካቫተር ፈጥረዋል። ይህ ተሽከርካሪ በገጽታው ከምናውቃቸው ተሽከርካሪዎች ሁሉ የሚለይ ሲሆን ዋና ስራውም ቁፋሮ ነው። በሚያስገርም መልኩ MDK3 በአንድ ሰዓት ውስጥ ብቻ 3 ሜትር ስምጠት በ1000 ሜትር ርዝማኔ ያለው ጉድጓድን መቆፈር ይችላል። ይህም ታንኮች በዚህ ቦታ ላይ እንዳልፉ ያደርጋቸዋል። የሩሲያ ጦር አንድን ቦታ ከታንክ ጥቃት ለመከላከል ሲያስብ በርቀት በዚህ መሳሪያ መንገዱን ሁሉ ይቆፍረዋል። የትኛውም ታንክም ጉድጓድን ዘሎ ማለፍ አይችልም። እሱ ብቻ ሳይሆን የተሽከርካሪ በደቂቃዎች ውስጥ ብቻ ለወታደሮች ትልቅና ሚስጥራዊ ምሽግን መወርቦር ይችላል። በዚህ ምክንያትም MDK3 ውጤታማ ሊባል ይችላል። ታዲያ የተሽከርካሪ በ1980 ከተሰራ አሁን ያሉት ኤክስካቫተሮች ለምን ይህንን ያክል መጠን በአጭር ጊዜ መቆፈር ከበዳቸው? የብዙዎች ጥያቄ ነው። አንደኛ ዋን ዌል ሞተር ባይክ ባለ አንድ ጎማው ሞተር ሳይክል በ1931 በሀገረ ስፔን የተሰራ ድንቅ ሞተር ሳይክል ነው። ይህ ሞተር ሳይክል የሞተር ሳይክሎችን አሰራር በሌላ መንገድ እንድንመለከት የሚያስገድደን ነው። ሞተር ሳይክል እንዴት በአንድ ጎማ ሊሄድ ይችላል? ይህ ለሁሉም ጥያቄ ሆኗል። ነገር ግን ይህ ጥያቄ በ1931 እውን ሆኖ ሞተሮች በአንድ ጎማ ይነዱ ነበር። የሚገርመው እነዚህ ሞተር ሳይክሎች በሰዓት 150 ኪሎ ሜትር ይጓዙ ነበር። ሞተሮቹ ስፔን ላይ ቢጀመሩም አድማሳቸውን በማስፋት በሀገር አሜሪካና በተለያዩ የአውሮፓ ሀገራት ላይም ይነዱ ነበር። ሞተር ሳይክሉ የተሰራበት ኢንጂነሪንግ እጅጉን የሚደንቅ ሲሆን በዚህ ጊዜ ያሉ ኢንጂነሮች እንኳን በደንብ ያልተረዱት ነው። እንደምትመለከቱት አንድ ክብ የሚሽከረከር ጎማ ላይ ቁጭ ብሎ መሄድና ሚዛንን መጠበቅ የሚያስገርም ነው። ውድ የዜና አዲስ ተከታታዮች ለዛሬው ያስኩላችሁ ቪዲዮ በዚሁ ተጠናቀቀ። በድጋሜ ወደዚህ ቻናል አዲስ ከመጣችሁ ሰብስክራይብ በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።